የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን ከመከላከል ባለፈ የሀገር እድገትን የሚያመጣ መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ አቶ ለገሰ ቱሉ ተናገሩ። ህዝቡ ለአረንጓዴ አሻራ ያለው ግንዛቤ እያደገ በመምጣቱ በዘርፉ የታቀደው እንደሚሳካ የሲዳማ ክልል ርዕሰ መስተዳደር ደስታ ሌንዳሞ ተናግረዋል። ሰላማዊት ነጋ። በሀገር በቀል የደን ሀብቶቿ የምትታወቀው ኢትዮጵያ እየጨመረ በመጣው የህዝብ ቁጥር ደኖቿ እንዲመናመኑ ሆኗል። ይህን ለመመለስም በየአመቱ የአረንጓዴ አሻራ መርሃ ግብር እየተከናወነ ይገኛል። በዘንድሮ ዓመት የአንድ ጀንበር ችግኝ ተከላ መርሃ ግብር በመላ ሀገሪቱ 600 ሚሊዮን ችግኝ ለመትከል ታቅዶ እየተሰራ ነው። የሚተከሉ ችግኞችም ዘርፈ ብዙ ጠቀሜታ የሚሰጡና ለሚተከሉበት አካባቢ የአየር ሁኔታ ተስማሚነታቸው ተገናዝቦ የሚተከሉ መሆኑን የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ተናግረዋል። 40 ቢሊዮን የምንደፍንበት ቀን በመሆኑ ከሌሎቹ አመታት ተደምሮ የመጣ በአይነቱም ደግሞ የተለያየ አይነት ዝርያ ለጫካ የሚሆን አሁን እኛ ጫካ ውስጥ ነው እየተከልን ያለ ነው። ይሄ ለጫካ የሚሆን ነው። ለምግብነት የሚውሉ ለመድኃኒትነት የሚውሉ እና ለተለያዩ ፐርፐዝ የሚውሉ ችግኞች የሚተከሉበት ነው። ስለዚህ በጣም ያው እንደምትመለከተው ሰውም በሞራል በደስታ ነው እየተከለ ያለው። የምግብ ዋስትናን የማረጋገጥ ዘመቻ ነው። የአየር ንብረት ለውጥን ለመከላከል የሚደረግ ዘመቻ ነው። ከዛም አልፎ ደግሞ በየጊዜው የአፈር መከላት ችግሮች አሉ። እነዚህን ለመከላከል የሚደረግ ነው። ይሄ በአፍሪካ በአህጉራችን የለም። የኢትዮጵያ የአረንጓዴ አሻራ መርሃ ግብር ለሌሎች ሀገራት ተምሳሌት የሚሆን ነው ያሉት ሚኒስትሩ፣ ኢትዮጵያ ችግሯን በራሷ መፍታት እንደምትችል ማሳያም ነው ብለዋል። ኢትዮጵያውያን የራሳቸውን ችግር በራሳቸው የመፍታት ብቻ ሳይሆን በአጠቃላይም ለዓለም ተምሳሌት የሆነ ስራ የሚሰሩበት ኢትዮጵያ የምትታወቅበት የድርቅ እና ሌሎች ችግሮችን ለመቋቋም በራሷ ሂደት እነዚህን ችግሮች እየፈታች መሆኑን እና ለሌሎችም የአየር ንብረት መዛባት ያጋጠማቸው አካባቢዎች በሙሉ መልካም ትምህርት የሚቀሰምበት ነው ብለን እንወስዳለን። ከዚሁ ጋር በተያያዘ የሲዳማ ክልል ርዕሰ መስተዳድር ደስታ ሌንዳሞ የተተከሉትን ችግኞች በመንከባከብ ውጤታማ የጽድቀት መጠን እንዲኖራቸው እናደርጋለን ብለዋል። 10 ሚሊዮን ችግኝ ሲዳማ ክልልም ድርሻ ወስደው በመትከል ላይ ይገኛል። ዛሬ በሰሜናዊ ሲዳማ ዞን በሸበዲና ወረዳ በድላ ፈራራ ቀበሌ ተገኝቼንም የተከላው አካል ሆኛለሁ። የታቀደውን እናሳካለን፣ የተከልነውን እንጠብቃለን፣ እንንከባከባለን። የሚተከሉ ፈርጀ ብዙ የሆኑ የዛፍ አይነቶች በመሆናቸው አየር ንብረቱን ከማስተካከል በተጨማሪ እምቅ የእድገት እድልም ይዞልን የሚመጣ በመሆኑ ሁላችንም ልንረባረብበት ይገባል። ህብረተሰቡ አስተሳሰቡን በመቀየር ለደን ልማት ስራ ተሳታፊ የሆነ መምጣቱንም ገልጸዋል። ከዚህ በፊት በደን የተሸፈኑ አካባቢዎችን በመመንጠር ደንን በማውደምና በማቃጠል ለእርሻ የማስፋፋት አቅጣጫ ነበረ የነበረው። ዛሬ ላይ ሁሉም አምነውበት ደን መልሶ የመትከል አስፈላጊነት ላይ ከህፃን እስከ አዋቂ አንድ ቃል የሚናገርበት ምዕራፍ ላይ ደርሰናል። በእያንዳንዱ ሰው በራሱ ኢኒሼቲቭም ተነስተው ዛፍ የመትከሉ ትሬንድ አዝማሚያው እየሰፋ ተቀባይነት እያደገ የመጣበት ሁኔታ ነው ያለው። ሁሉም ህብረተሰብ የተከለውን ችግኝ በመንከባከብ ኃላፊነቱን መወጣት እንደሚገባውም አሳስበዋል።